سلام تينا استلن يا برنامجنا تكتاتيوش دكتور بيي سامتو بيساتور انانت بك ميلو كي ياشو جمرال بالفو سامنت اندمتاستاوسوت كهاوارياو علمايو بقلهغار ያረግነውን ቆይታ ክፍል 2 ለዚህኛው ሳምንት እንደምንቀጥል ቃል ገብተንላችሁ ነበር ይሄ ነው የዛኛው ክፍል 2 እንድትከታተሉ ጋብዛችኋለሁ አብራችሁ ወደ አገልግሎት ለመልሰህና ለምሳሌ የአባትህ ንሽኝት ላይ አንተ ነህ ቆመህ አዎ የሰበከው አዎ ስሰማ ለምሳሌ እንደ ነገ ለአገልግሎት ልትወጣ አዎ ድንገት ነው ያረፉት ይመስለኛልና ከባድ አይሆንም ነበር በእንደዚህ አይነት ቦታ ላይ ቆሞ የመስበክ እንደገና ደግሞ ቁጭ ብለህ ከሌሎች ጋር መጽናናትና ማጽናናት ሳይኖር በእንጋዶው ታውዶ ሞተነስተህ ለወንጌል መውጣት ከባድ አልነበረ? በጣም ከባድ ነው። በተለይ እኔ አባቴን ወደዋለሁ። እነሱ ላይ በግልጽ ያው በእግዚአብሔር ፊት ስላለ እነተን ነው የምናገረው። እኔ አባቴን ወደዋለሁ፣ በጣም ወደዋለሁ። እሱ በአካል ወልዶኛል፣ እኔ ደግሞ በወንጌል ወልጄዋለሁ። ይሄ በጣም ደስ ይለኛል። በቃ ሲሄድም ላይው ስለምችል አብረን ስላለን አሁንም በመንፈስ አብረን ስላለን በጣም ደስተኛ ነኝና ያ ወቅት ማለት በተለይ 98 ላይ ነው አስተውሳለሁ። በጣም ታሞ በቃ ኦሬዲ በቃ ያበቃበት ጊዜ ከቅርብ ከሩቅ ርቀት የሚቀርቡ ሰዎች የተጠሩ በነበረበት ጊዜ ላይ በዛ ጊዜ ግን በጅማ ላይ የነበረው ቸርች ከፍተኛ ክፍተት ነበር። ስለዚህ በቃ ልቤ ወደዛ ወጣ እና በቃ ወደዛ ለመሄድ ከዚህ የተነሳ ይከብዳል። አሁን አንዳንድ ጊዜ ለሰዎች ርራ የሌለው እንኳን ሊመስል ይችላል፣ ምንም ማታስብላችሁ ሊመስል ይችላል። ነገር ግን አሻግረ መታየው አንድ ሰው ከዳነ ታገኘዋለህ ለዛ ጋር። ይሄ እዚህ ጋር ያለውን ሰው ግን ለዘላለም አታገኘው። ስለዚህ ልቤ ወደዛ መሄድን በቃ ተነሳ እና አሁን በዚህ ውስጥ ያለው ፋይናሊ የቀብር ቦታ የሌሎችንም ሁሉ ነገር አስተካክየ ማለት ነው። ከኔ ጋራም እቴ ባለቤቷም ነበሩ እና ስለነሱም እግዚአብሔርን አመሰግናለሁ። በእንደዛ አይነት ሁኔታ ውስጥ ያለን የቀብር ቦታ ዮሴፍ ነበር። ሌሎች ያው ከመነቱ ምክንያት የተነሳ እንዳይቀበር ተከልክሎ ነበር። እሱም የሰጠው ምላሽ ነበር እና ውሰድ አንዳንድ በስርዓቱን የቤተ እምነቱን ስርዓት ተከትሎ መደረግ የሚገባቸው ነገሮች ውሰር ሲባል እኔ በቃ አለ በቃ እኔ አሁን ክርስቶስን አግኝቻለሁ ከዛ መጠበል አለበት ሲባል እኔ አይ እኔ በክርስቶስ ደም ታጥቤያለሁ አለ። ከዛ በቃ የተረገመ ልጅ አባቱንም እንዲያደረገው ተብሎ ብዙ ነገር ተወራ። እሱም በአቋሙ ጸና። ፋይናሊ በቃ በዛ ጽናቱ ስለነበር እኔ ለነሱ አሳልፌ ሰጥቼ ለመሄድ እንደነገ ሁሉ ነገር አዘጋጅቼ ጅማ ለመሄድ ባለቤቴ ልጆቼ ይዛኔ ሁለት አመት አልሆናቸው። ያው በነገራችን ላይ ቤተሰቦቼ ሚሽነሪ ቤተሰብ ናቸው። ባለቤቴም ልጆቼም ምሪ ከመጣ ይዞ መሄድ አብረው ይነሳሉ። አብረው ነው የሚነሱት። አዎ እና እንሄዳለን ብለን ከባለቤቴ ከልጆቼ ሁሉ ነገር ተስተካክሎ ይያለ በቃ ነገ ለመሄድ በቃ እሱ ወደ ጌታ ቢሰበሰብም ባይሰበሰብም ያለው ነገር አስተካክለለ ነገ እንሄዳለን በያስብ ይያለ ቀን 11 ሰዓት ላይ አረፈ። ተደወልና ተነገረኝ ሄድኩ። ከዛ በኋላ ውስጥ አንድ ነገር መጣ። የሚቀጥለው ቀን ላይ ቀብሩ ላይ ሰብኬ ከዛ በኋላ በሚቀጥለው ቀን እሄዳለሁ የሚል ውሳኔ ላይ ደረስኩ ማለት ነው። እና ከቅርብ ከሩቅ ርቀት በጣም ብዙ ህዝብ ነው የተሰበሰበው። ያ ነገር በጣም ይከብዳል። የምትወደው አባትህ አርፎ አንተ ቆመህ ሰብክ ይሄ ይከብዳል። ግን ለእግዚአብሔር የሚሳነው ነገር የለም። እና ጸለይኩ በቃ እግዚአብሔር ሆይ እኔ አልበላም አልኩኝ። በፋስት ቆየው ጸለይኩ እግዚአብሔር ሆይ እንግዲህ ስጠኝ ብዬ በቃ የህዝቡ ቃሉ ይሄንን ይስማ ብዬ በቃ ጸለይኩ። እግዚአብሔር አሳልፎ ሰጠኝ ህዝቡን እና አዛ ቀብር ላይ እንደምሰብክም እንደምናገርም የተለያየ ቤተ እምነት ነው እንግዲህ ያለው። ወንድሜም ሌሎችም እንግዲህ በተለያየ ቤተ እምነት አመለካከት ላይ ነው ያለነው እና በጣም አስቸጋሪ ነገር ነው። እና በዛ ሁኔታ ውስጥ ፕሮግራም ትጋበዝበት አይደለም እና በቃ አስከሬኑ ገብቶ ለካፈር ሊመለስል አቆማልኩኝ። አቁም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በመድኃኔዓለም ስም እናገራለሁ ቅዱስ ቃል ሳይሰማ አፈር አይመለስም አልኩ። ከዛ ሰበኩ ማለት ይደነት ቃል ሰበኩ ጨረስኩ። እሱ ወደ እውነተኛው አባቱ ሄዷል። አሁን እንግዲህ እናንተ ድጋሚ ካልተወለዳችሁ ፍርድ ነው የሚጠብቃችሁ። ንስሐ ግቡ ለእናንተ አልቀሷል። ከዛ በኋላ የእግዚአብሔርን ቃል ውስጥ የመጣውን አካፍዬ ጨርሼ ከዛ ባርኬ ከዛ አፈሩን አነሳውና በተንኩ አፈር ነው ወደ አፈር ተመለሳለህ ተብሎ እንደ ተጻፈ መለስኩ። ከዛ በኋላ ቀጥሎ አልኳቸው
እዛ አፈር መለሱ እና እግዚአብሔር ረርቶኝ በቃ ከስብከት ከቀብር ቦታ እቤት እስክመለስ ድረስ ማንም ሰው አላዋራኝ እንደዛ አላዋራኝ በቃ ጤነኛ እንኳን አላደረጉኝ በቃ ይሄ ሰው ለቀቀ እና ይሄ በቃ በዛ ሀዘን የውስጥ የተሰማኝን ሀዘን ገፉት እግዚአብሔር በእንደዛ አይነት መንፈስ እንዴት ስለረዳኝ በእውነት እግዚአብሔርን እጅግ አመሰግናለሁ ብታነሳልኝ ደስ የሚለኛል ሰባል አንዳንድ ጊዜ ከኛ መልካከት ውጪ ሲሆን አንድ ሰው ወይም እኛ ከልብን ነው አካሄድ ውጪ ሲሄድ ወይም ለየት ያለ ነገር ሲያደርግ እንትን የሆነ ነገር እንላለን ወይ ልክ አይደለ ወይ እንትን ያለ መቀበል የመግፋት ሐሳቡን ተረድቶ ከማገዝ ይልቅ ወይ ጤነኛ አይደለም ወይ ምናምን አይነት ነገሮችንና አንተ ብዙ ጊዜ እንደ አይነት ነገሮችን ተጋፍጣል ፋል ብዬ ስለማስብ ነውና የምትሰጠው ምክር አለ በእንደዚህ አይነት ሐሳቦች ላይ አሁን የምሰጠው ምክር ምንድነው? እያንዳንዱ በደረሰበት ይመላለስ ነው ያለው ጳውሎስ ያስቀምጠና ወገኖቼም በደረሳቸው በገባቸው መጠን በዛው መጠን ዋጋ ከፍለው መመላለስ አለባቸው እና ለነሱ መክሮ የምሰጠው ማሳ ምክር ቢኖር ይሄን በደረሱበት በተገለጠላቸው እንደበራላቸው እውነት መጠን ልክ በዛው መጠን መመላለስ አለባቸው በቃ ለይሉንታል ይዛቸው አይገባም ኢቭን የሌላው ቀርቶ እንኳን የቤተ እምነታቸው አንቀጥ ሊይዛቸው አይገባም ምክንያቱም ከዛ ባለፈ መልኩ ሊረዱ ስለሚችሉ ያንን ተከትሎ ለመሄድ መጨከን አለባቸው እነኚህን ሰዎች የሚመለከቱ ሰዎች በደረሱበት እንደሚመላለሱ አውቀው ካልገባቸው እንዲገለጽላቸው መሰለኝ ያለባቸው ምክንያቱም ፍጹማን ይሁን ሁላችን ይሄን እናስብ ይላል ቃሉን ሲናገርና እያንዳንዱ በደረሰበት ይመላለስ ይልና ያልገባን ነገር ቢኖር ጌታ እንዲገልጽላችሁ ጸልዩ ይላል አሁን ስለዚህ እንዲገልጽላቸው ነው መጸለይ ያለባቸው እንጂ መፍረድ የለባቸው መንፈሱ የሚታየው መንፈስ ራይት መንፈስ ከሆነ ለነፍሳት መዳን እየተጋደለ ስለወንጌሉ መስፋት እንዳለቀ እንደመጨረሻ ዘመን ላይ ምድር እንዳበቃላት እንዳያከተመች እንዳለ ልክ እንደዛ የሚኖርን ሰው በቃ መናገር የለባቸው እንደውም ቢቻሉ መጸለይ በጎኑ መቆም ማገዝ ማበረታታት ነው ያለባቸውና ካልገባቸው ደግሞ መሰለኝ ያለባቸው ጌታ ይገልጽላቸው እንዲህ አይነት እንቅስቀሳዎች የሐዋርያት አይነት ተልእኮ ነውና አንዳንድ ሰዎች ለምሳሌ ሐዋርያት በዚህ ዘመን አሉ ሐዋርያት የሉም ይያሉ የሚያነሷቸው ክርክሮች አሉ ማለት ወደዛ ነጥቦች እንኳን ባናልፍ ለምሳሌ አንተን አገልግሎት ስመለከተው ሐዋርያት ያረጉት የነበረው አይነት እንቅስቀሳ ነው አንድ ከተማ ወደ አንድ ቦታ ከአንድ ቦታ ወደ አንድ ቦታ እና እዚህ ላይ ሐሳብ እንድትሰጥ ሁለተኛ ደግሞ ለምሳሌ አንዳንድ ጊዜ ሐዋርያ ገሌ ብለን ስንል አንዳንድ ሰዎች እንደ እንትን የሚያነሱት ነገር ለምሳሌ ይሄ ኦርዲኔሽን ላይ ወይ ምናምን ያነሳሉ ምን ዘንድሮ ሐዋርያ መባል እንጂ ነብይ መባል አይነት ነገር እና እንደነዚህ አይነት ነገሮች ላይ ሐሳብህን ለመስማት ፈልጌ ነው አው በሐዋርያ ከሄሪደስ ላይ በተለይ ሐዋርያ እንደ ሐዋርያ በጳውሎስም ስናይ እኔ ክርስቶስን አላየሁትም ነው ይላል ሐዋርያቶችም ደግሞ በቀጥታ በክርስቶስ እንደ ተጠሩ እና ያለን ሐዋርያ በዚህም ዘመን በቀጥታ በጌታ ጌታ ኢየሱስ ክርስቶስ ራሱ በተለያየ አይነት አቅጣጫ በህልም ሊሆን ይችላል በመንፈስ መገለጥ ሊሆን ይችላል ግን የጠራቸው እኔ አሁን ሲጠራኝ ጌታን ኦልሞስት ከመቀበሌ ከሰባት ወር በፊት ነው ጌታ ራሱ በሌሊት ራይ ተገልጦ ፊቱ በርቶ ቀይ እንደለበሰ የኔ መንገድ በተከተለ አይሻለም ማለት እና እኔ እዛን ጊዜ መንገድ ብዬ የምለው የራሴ መንገድ አለ ፊት ለፊት በሚቆም በቅዱስ ገብርኤል ብዬ ለምናለሁ በቅዱስ ሚካኤል ብዬ ለምናለሁ ይሄ ካልሆነ ደግሞ ወደዚህ ዞርላለሁ እንደዛ በዛ ሂደት ውስጥ ግን ጌታ ኢየሱስ ክርስቶስ ራሱ ተገልጦ የኔ መንገድ በተከተለ አይሻለም ማለት ከዛ በኋላ ያነበብኩ ይያለ እኔን የሚከተል ራሱን ይቀር መስቀሉን ተሸክሞ ይከተለኝ የሚለው ለክሳነብ እጄን ጭኜ እነሳ ገባው ከዛ በኋላ ተቀበልኩ ማለት ነው ልክ በተቀበልኩ ቀን ነው መስበክ የጀመርኩት እኔ በዛው ቀን ማለት በዛው ቀን በቃ አንዲ ሰው ቀናብዬ ሳይ ሰማዩ ልዩ መሰለኝ ሁኔታውን ስታው ልዩ ነው በቃ ይውስጥ ያለው ደስታ አይቼው ማላቀው ደስታ ነው ሰላም የሚሰማኝ ሰላም እንዲ ነው ብዬ ልልህ አልችልም ስለዚህ ይሄን ነገር ሰው ሁሉ ማወቅ አለበት ዓለም በሁለት ተከፍሏል ስለዚህ መመስከረ ጀመርኩ ማለት ነው በቃ ያ ነገር እየጨመረ በህይወት ይቀጥል እና በሐዋርያነት አካሄድ ሂደት ላይ እንግዲህ ራሱ ነው ከተወሰነ ጊዜ በኋላ ተወሰነ አመታት ያገለግልኩ በኋላ የተለያዩ ክፍለ ሀገሮች ከሄድኩ በኋላ ከአንድ ቀን ፕላንት ባደረኩ ቸርች ላይ ኦልሞስት የዛን ጊዜ ወደ 5 ቸርቾች ፕላንት አድርጌያለሁ ላገለግል ስወጣ ሐዋርያ መሆንን ነገራቸዋል
ከዛ እኔ ሐዋርያ ነኝ የክርስቶስ ሐዋርያ ነኝ በክርስቶስ ኢየሱስ ይላል ጳውሎስ ሲናገር በእግዚአብሔር አብ ሐዋርያ የሆነ ከሰዎች ወይም በሰው ያልሆነ ይላል እና ሐዋርያ ነኝ ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ስለዚህ ዛሬ ምን ሰበስበው አልኳቸው መባ ሳይሆን ለኔ ፍቅር ስጦታ ታመጣላችሁ አልኳቸው እና ቸርቹ ሰው ያለቀሰ ነበር ስጦታ የሚዘጠው የእግዚአብሔር መንፈስ የእግዚአብሔር ክብር በቸርቹ ላይ በኃይል ወደቀ እና በግልጽ ያለኝ ነገር አስቀመጥኩ እና በዚህ ዘመን ሐዋርያ የለም የሚሉ ያው የራሳቸው መረዳት ነው ግን በሐዋርያነት አካሄድ ሂደት ላይ የተቀመጡ ሐሳቦች አሉ ያ በክርስቶስ ኢየሱስ አንደኛ መጠራት እንደገና ደግሞ በሌሎች ምስክርነት ለምሳሌ ዮሐንስ ስለ ኢየሱስ ክርስቶስ እንደመሰከረ እንደገና አጋቦስ የሚባለው ነብይ ስለነ በርናባስ ስለነ ጳውሎስ እንደመሰከረ እንደገና ልክ እንደዚሁ በሰዎች የሚደረግ የመንፈስ ምስክርነት በእግዚአብሔር ሰዎች የሚደረግ ምስክርነት ይታያል ሌላው ደግሞ ሰዎች ይሰጡታል ለምሳሌ ዓለምን ኃጢአት የሚያስወግድ እግዚአብሔር በግ ብሎ ስለ ክርስቶስ ሲናገር ሁለት ሰዎች ወደ ኢየሱስ ክርስቶስ ሄደዋል ከዮሐንስ ደቀ መዛሙርት አዎ ልክ እንደዚሁ አንድ ሐዋርያ በጥሪ በሚነሳበት ጊዜ ያንን ለማስፈጸም የሚያስችሉ ወብቃት ያላቸው አገልጋዮች እግዚአብሔር ይሰጣቸዋል ነገር ግን ከቸርች እንዲ የመገልበጥ አይደለም ይሰራው ከአገልግሎቱ ጋር መቆም የሚችሉ እነኛን ጥቂ ሰዎች ሊሰጠው ይችላል ከዛ ከነሱ ጋር ሆኖ የሚያደርገው ነገር ምንድነው ወደ ቤተክርስቲያን ተከለውስ ነው የሚመጣው ያ ማለት ይመስክራል ሰዎች ይድናሉ ከዛ ቸርች ይተከላል ተደጋጋሚ ሆነ የቤተክርስቲያን ተከላ ሁሉ ጊዜ ልቡ ከተልኮ ጋር የተያዘ ነው የሚሆነው በእንደዛ አይነት መልኩ ሌላው ከሰዎች ከሃይማኖት ቤቶች ከአጋንንት የከረረ ተቃውሞ ይገጥማል በቃ ሌላው ደግሞ ምንድነው የሐዋርያነት ድንቅ ታምራት ምልክቶች በመካከላቸው ተፈጸመ ይላል እና ታምራቶች ምልክቶች እና ጅማ ላይ አንድ ጊዜ በነበረው ፕሮግራም ላይ የዛሬ 15 ቀን ነውና ኮቴን ከፋፊዬ እንድሰጥ እግዚአብሔር ተናግሮኛል ብያልኳቸው ዋው ቀደሙ ማለት አዎ እና ዲያቆናት ቀድሞ መጡ የዛን ቀን ሞሲ ዛሬ 10 ዓመት በፊት ማለት ነው እና ዳቆናት ቀድሞ መጡ ኮቴን በስክሪፕቶ መስመር አድርጌ በማስመሪያ እቺን ምታካከል ጨርቅ ነው የዛን ቀን ግቢው ሞልቶ ሰው ሁሉ ውጪ ነበር እና ዳቆናት የበዛ መሰረት እንዲቆርጡ ሰጧቸው መቁረጥ አልቻሉ እና ለመቁረጡ የጌታ መንፈስ ያገኛቸው እርቁ ነበር እና ስለዚህ መቁረጥ ስላልቻሉ እኔ ነኝ በቃ ኮቱን እንደገና ተቀብዬ መቁረጥ ጀመርኩ ማለት ነው ምክንያቱም በሐዋርያት ሥራ 19:11 ላይ የጳውሎስን ካካሉ የነካውን ጨርቅ በወሰዱ ጊዜ ይላል ብዙ ድውዮች ይፈወሱ ነበር ይላል አጋንንትም እየጮሁ ይወጡ ነበር ይላል በእንደዛ አይነት መልኩ ለከፋፊ እየሰጧቸው ያ ጨርቅ ታደለ በጣም ለሶስት ወር ምስክርነት ይሰጥ ነበር አጋንንት እየጮሁ ይወጣ ነበር ለብዙ ጊዜ ታኝ የተመሙ ሰዎች እነሱ ነበር ያበዱ ሰዎች ይፈወሱ ነበር ከዚህ የተነሳ በቃ ሪል ይሄ ሐዋርያ ነው ወደሚለው ነገር ላይ መጡ እና ወገኖችም ልባቸውን አስፈተው ወደ መቀበል ደረጃ የመድረስ ነገር አሁን ቀደም ለምሳሌ ስለ ሐዋርያት አገልግሎትም ስታነሳልኝ የፍቅር ስጦታ መሰብሰብ ጋር አንድ ነገር ስታነሳልኝ አንድ ነጥብ ላነሳል ፈልጌ ነው ለምሳሌ ቤት መጥቼ ያየሁት ቤት የተሰቀለ ለምሳሌ ወረቀት አለና ብዙ አልተለመደም እና ብዙ ጊዜ እዚህ ላይ ማስበው በጣም አጥንቼ ማሰምርበት ነገር አለ አሁን ብዙ ጊዜ ሰዎች ማን ባረከ ጌታ ባረከ በማን ባረከ የሚለውን አመጣይቀ አይፈልጉ ጌታ ባረከኝ ላይ ነው የሚቆሙት አው ለምሳሌ አሁን እግዚአብሔር በክርስቶስ ኢየሱስ የባረከን ይላል እና አሁን በሰማይ ስፍራ በማን በኢየሱስ ክርስቶስ በኩል አለ መቀበት አለበት በማን በቤተ ክርስቲያን ነው በግለሰብ ነው በማን ነው በጣም ደስ ይላል ያ ከዛ ቀደም እንዳልከው በተከልኳቸው አጥቢያዎች ላይ በተለይ 1993 ራዩን ከተቀበልኩ በኋላ ሚኒስትሪ 1996 ወደ ቤተክርስቲያን ተከላ ላይ ከገባው በኋላ ፕላንት ያረኳቸው ቸርቾች ናቸው እነኛ ቸርቾች ናቸው ዛሬም የፍቅር ስጦታ የሚሰጡት እና በየወሩ የፍቅር ስጦታ ይሰጡኛል በዛ ነው መንከሳከሰው እና የሚሰጡትንም ስጦታ ላይ በተለይ ደግሞ በቤቴ ውስጥ ያሉ ትልልቅ ንብረት የሚባሉ ያለውን ያሉት ለምሳሌ አሁን ፍሪጁ ሲል ከናዝሬት አጥቢያ የተሰጠ ተቀምጧል እንደስላ ስቶፍ ይላል ከናድሪታት በይላል እንትን
فوتي كنادريت اطبيا الى شيلف الى كمتو اطبيا الى ك الغا فاميلي الغا الى حسان انا واسا اطبيا بمتبابر يغزوت الى داس الى ايه انجري ديش بنام يتغطمو تلفزيون الى اديس ابا اطبيا الى ان ياندندو زلي يتكمطوا ان ايه كلير لمارغي مسلينيال مالت نورهون سويش ليلوچم سويش متو سيايو انت قال ليلا نجر انداي نصاباتشو ويم ليلا ملك انداي نوراتشو كما درج يتكمطا يمسلانيال هي او جلص بال انتلاي بقى ما انو اني ني متيقني على كرسوس بو كا مكنياتم هاي من تيق نجر انت اغزابير لجي انايم بمالته نو بلو قالوت بليلا هيوتو لاي كان منم تياك يال نبراجو مكنياتم هيوتو تصنو مياسادر سامويلم هينن نو يالو من كمان مان ممالجه وسر كمان غوبو وسر انا منم نجر على وسركم انغديوس اغزابير يمسكر بلو اغزابير بنغودغوار ملسا يال انا امندنو غلص مالته አለበት يا اغلغا هيوت لك غلص مالته አለበት بقى اني صنو يونه اقوام علي يا بزي لاي سلازي يا يميتايو نجر كمان اندمتا ሰዎቹንም አምሯቸውን እንጠብቃለን ሌላው ደግሞ ምንድነው እነኛ ቤተክርስቲያን ከእግዚአብሔር ብቻም ሳይሆን ከሰዎችም መልካም ሐሳብ እንዳላቸው እንዲታወቅም ይሆናል ያደርጋል ያ ቸርቾቹ የእንትን ቸርች ለካ እንደዚህ ነው ጳውሎስ ተክሷል ስለሚቄዶንያ ተክሷል ስለቆሮንቶስ ተክሷል በጉዞ ስለተባበሩ ተክሷል እንደዚህና ግልጽ ብሎ መቀመጥ አለበት ብዬ ስለማምን ዋው በጣም ደስ ይላል እንደውም አንድ ጓደኛዬ ምሳየ በላን ይሄንን ሐሳብ አነሳውለትና ቤት ውስጥ እንደዚህ ያየው ሐዋርያው አለማየው አምናም አልኩትና ኦ በቃ አድለኛ ነው ፍሪጁን ሲከፍተው ምንም አይጻ በቃ ሚዘው ነገር የለም በነጻነት ይከፍተዋል አለኝና ንሳግባይ ሃሌሉያ እና እንደዛ ጫወተኝና ደስ አለኝ ወደ አገልግሎት ጅማሬ ሉሰድ ወደ መጀመሪያዎቹ አመታት ማለት ነው ከእንደዚህ እየወጣህ ከመታገልግልበት እንዲህ ጀማ የጎዳና ላይ የወንጌል አገልግሎት ጎን ለጎን ለምሳሌ ከተወሰኑ ሰዎች ጋር ሆነ የእግዚአብሔርን ለእግዚአብሔር በጓድራጎት ጀምረህ ነበር እና የፈረሱ ቤቶችን የመስራት ነገር ወደሱ እስቲ ውሰድ እሱ በእውነት ደም እኔ በብዙ አቅጣጫ ላይ ቸርች ፕላንት ካረኩ በኋላ በዚህ ውስጥ በሄድም ይሄን ራይ ራሱ በቸርች ውስጥ የመስራት ሐሳብ ሁሉ አለኝ በዛኛው ላይ ግን በተመለከተ በቃ እንግዳ የሆነ ከም 91 ላይ እየጸለይኩ ያለ ራሴን አንድ እድር መካከል ቆም ያይ እና ለነኝ ወንጌል እንደሰብክላቸው ነው እንዴ ስለ ወንጌል ሰብካለ ግን መንገዱን አሳያለሁ ዋው ምክንያቱም ወንጌል በመስበክ ብቻ ሳይሆን መንገዱንም ካላወቀን ዋጋ የለው yes ሙሉ የሆነውን ነገር ማግኘት አንችልም ያ ግማሽ ነው የሚሆነው ስለዚህ ምክንያቱም ለወንጌል በር የሚያስከፍተው ክርስቶስ በቃልም በስራም ብርቱ ነብይ ነበር ቃልም ስራ መልካሙ ስራቸውን አይተው በሰማይ አባታቸውን ያመሰግኑ ስራቸው በአዛ ሁሉ ፊት ያብራ መውጣት አለበት እና ምንድነው ቢስ እግዚአብሔር ምን አስቀመጠ ውስጤ ለችግረኞች በዛ በድሩ መካከል ላሉ በሰፈር ውስጥ ላሉ ከድሩም ውጪ ላሉ ችግረኞች አቅመ ደካማ ቤታቸው መስራት ላልቻሉ የሚያፈስባቸው አሮጊቶች ሽማግሌዎች እናትና አባቶቻችን እንደዚህ አይነቶቹ ማገዝና መስራት እንዳለበት እኔ ደግሞ ምንም የለኝም በወቅቱ መሰለኝ ራው ብቻ ነበር የነበረኝና ቀጥታ ይሄን ነገር እንዴት ማድረግ አለብኝ ስል የድሩን ዳኛ አካፈላል 418 አባወራ የሚገኝበት እድር ላይ ያካፈልኳቸው ከዛ ያካፈልኩት ለመጀመሪያ ለእድሩ ዳኛ አካፈልኳቸው ከዛ ሁለተኛ ቀን ቀጠሩኝ አካፈልኳቸው ከዛ በኋላ በቃ መሪዎቹን ሰብስበው እንዳነጋገር ፈቀዱልኝ አነጋገርኳቸው አመኑበት ከዛ በኋላ አጠቃላይ ስብሰባ ላይ እድሉ ተሰጥቶኝ እንድናገር ተፈቀደ እና የተለያየ እምነት ተከታይ ያለበት እድር ነው እና በጭብጨባ ተቀበሉ ዋው ደስ ይላል ከዛ ኮሚቴ ከነሱ ተዋቀረ በልጆቻቸው ተዋቀረ የተለያየ እምነት ተከታዮች ናቸው በጣም ደስ ይላል አሁን ይሄ የተለያየ እምነት ስለ የተለያየ ብዙ አይነት እምነት ነው ያገራችን yes እውነት ነው እና ከዛ ከሁሉም ባለበት አንዱን ገንዘብ ያጅ አንዱን ኦዲተር አንዱን እንደዚህ ያደረኩኝና ስራው ቀጠለ በየወሩ ገንዘብ እየተሰበሰበ ማለት ነው በጣም በርካታ ቤቱ ይሰራል ከዛ መንግስትም ፍቃድ ሰጥቶን ጋይነትን አግኝቶ በ93 ላይ ሙሉ ለሙሉ ጋይነት አግኝቶ በዛ አይነት መልኩ ቀጠለ እንደውም በአዲስ ዘመን ጋዜጣ በጣም ተሽሮ ነው በጣም ተነክተው ራስን በራስ የመርዳት በጎ ጅምር ብለው ነሐሴ 17 1997 ላይ ለሁለት ተከታታይትም አዲስ ዘመን ላይ ወጡት የሚሰሩት ቤቶች በጭቃ ከሆኑ ጭቃ የማብኳት ኃላፊነት ራሱ የናንተ ነበር አዎ እና እንደውም አንድ የገጠሙኝ
ያን የሰማዋቸው ነገሮች አሉ። ለምሳሌ ቀን ዘንጠሱ ፋርገ ምናምን ወንጌል ተብያዩና በኋላ ያን ሰርተ በዛች ቁምጣው ሲያዩ የመደነቅ የመደንገጥ አዎ እንደው ማለት እንደ ይሆናል አረ አዎ ጤነኛ በአውቀ ተርቶሉ የሚመክሩኛሉ። ይሄን ያክል ለነፍስ መጨነቅ ጥሩ አይደለም ለፈጣሪ አንዴ ከሰጠ በቃ እና ጤነኛ ሁሉ ያልመሰልኳቸው ወደ ማበድ እየተጠጋው ያኔ ደግሞ ያንን ሳይው ትክክል ነኝ በቃ ጳውሎስ እንዳለው እብድ ብንሆን ለክርስቶስ ነው እንዳለ ክርስቶስንም አንድ ጊዜ አበደ ብለው ዘመዶቹ ሊይዙስ መጡ ይላል አይደል እና እናቱም እቱ ወንድሞቹ ሊይዙስ መጡ ይላል ማርቆስ ወንጌል እና በቃ ያለፈ ነገር ላይ በመግባት ደስ ይለኛል ቃሉን በመታዘዝና ብዙዎቹ ግር ነው የሚሉት እና በደንብ ሱፍ ለብሼ ገብቼ ልብሱን ቀይሬ ጭቃሳ ቦካሳው እኔ ከዚህ በፊት እኔ ጭቃብ ኩቼ እኔ ስራዬም አይደለም ሲጀምር ግን ምንድነው እዛ ጋር ሰዎች ሲሰሩ ስለያየው ያንን ነገር በቃ ይያልኩ አብሬያቸው አሳምኛቸው በገንዘብ ቀንሰው ሲሰሩ የነበሩትን ከነሱ አይቼ ስራውን ተቀብዬ በዛ በኩል አገዝ ነበር ሰው አስተባብር ነበር አናጢ በነፃ ነበር እና እህቶች አንዳንድ ጊዜ ብቻ ሳይሆን ብዙ ጊዜ ስራ ቀዳሜ ነው በሚሰራበት ጊዜ ምሳ እነሱ ናቸው የሚያዘጋጁት ያለምንም ክፍያ እዛው ነው የሚበላውና የምናወጣው ወጪ በቃ እንጨት ቆርቆሮና ብቻ እንጂ ምንም ነገር የምናወጣው እንትን የለም እና በዛ ስራ ላይ በጣም ነው በቃ በደስታ የሚሰሩት አንድ ጊዜ እንደውም ቆርቆሮ ምናምን ምናምን ሲሰበሰብ ኮሚቴ ሰብስቤ እኔ ቤት ነበር የሰበሰብኳቸውና በዛው ወቅት ያው ከአባቴ ጋር ነበር ምኖሮ ገና አላገባውና ሰበሰባቸው ሲያው እንትኑ ከውስጥ ፈርሶ አፈሩ የቀበሌ ቤት ነው እና ፈርሶ ከዛ በኋላ ከውስጥ በማዳበሪያ ነገር ምናምን ለጥፈዋለሁ እና በቃ ልሰራው ብዬ ከውስጤ ግን መስራት እንደሌለብኝ እንትን ሲለኝ ተውኩትና ያን ለጥፌ ትንሽ እንዲ አፈሩ ረክፎ ፀሐይ ምናምን ያስገባና ማዳበሪያውን ማልፎ ያንተ ቤት ማለት የሰው እየሰራ የነበረ ሰው እና ስብሰባው ላይ የነበሩ ሰዎች በኋላ እኔ በሌለውበት ተነጋግረው የተለያየም እንደናቸው ተነጋግረው የሱን ቤት መስራት አለብን እሱ የሰው ብቻ ይላል ለምን የሱን መስራት አለብን አሉ። በምንም አይነት እኔ የሰዎችን ነው መስራት ያለብን አልኩኝ እና በቃ ቆንቋቸውና በዛ በተሰበሰበው ገንዘብ ሌላ ተሰራ እና እንዲህ አይነት መነሳሳት ካላችሁ ግን እኔ ሳንቲም እግዚአብሔር ሲያዘጋጅልኝ ሰጣችሁና እናንተ ሰራላችሁ አልኳቸው። እሺ አሉ። የተወሰነ ገንዘብ አገኘውና አነስተኛ ገንዘብ ነው የሰጧቸው እና ራሳቸው ቤቱን አፍርሰው ሰሩት ራሳቸው። እና እኔ ጓደኛዬ ጋር ነው የከረምኩት ወንጌል ስሰራ ነው የከረምኩት። እነሱ ራሳቸው ቤቱን አፍርሰው ሰርቶ አስተካክለው ምን ብለው ጭራሻ እንደውም ጭራሽ መስኮት ሁሉ አልነበረው የነበርኩበት በጣም ትልቅ መስኮት ተደርጎ በሩ ምናምን ከውጪ ተገዝቶ ያለን ሁሉ ምናምን ቀይረው በአዲስ ቆርቆሮ በአዲስ እንትን ሰርቶ ፋይናሊ በሚገርም አይነት ሁኔታ ያስረከቡኝ እና በዚህ አጋጣሚ እጅግ ነው በጣም ማመሰግናቸው። እኔ ለብዙ ጊዜም ጸልይላቸዋለሁ አንዳንዶቹም ያው ጌታን ተረድተዋል አንዳንዶቹ ያው ግንዛቤ ባይኖራቸው ግን ጸልይላቸዋለሁ እና በእንደዛ አይነት መልኩ ነው ያሳለፍነው። በዚህ ሂደት ውስጥ የተሰበሰቡት እንግዲህ አንዳንድ በዚህ አጋጣሚ በጣም ነው ማመሰግናቸው በእኛ ሰፈር የነበሩ መስጊዶች ገብተን ሰብስበናል ኢማሙን በጣም ነው ማመሰግናቸው እና አላህም ይወደው ስራ ነው ይሄንን የሰራውና በሚያስፈልገው ተባበሩት ብለው እና ከዛ የተሰበሰቡ ገንዘቦች አሉ አንዳንድ ቤተ እምነት ላይ ገብተን አስተባብረናል እና በጣም ነው ማመሰግነው በዚህ አጋጣሚ። ምን ያህል ግን ተቀማችሁ ነበር በተለይ ከማህበራ ሀገር ይሄ ማህበራ ሀገር ግሎቱ ለወንጌልስ ሌላ የተቀማችሁ ነገር ነበር በወቅቱ እሱን ስታደርጉ? አዎ አሁን በወንጌል ሳይል እኔ አሁን በመሰራበት ጊዜ በተለይ ስፔሻል የመሰራቸው ቤቶች ላይ አላነሳም አልመሰክርም በቃ አንዴ ከነገርኳቸው በቂ ነው አልጨቀጭቃቸው ዝም ብዬ ሰራለሁ። ስሰራ ግን ምንድነው እንዲሚያረግህ ከምን አንሳር ነው ይላሉ። ከዛውን በብዙ አቅጣጫ ያነሳሉ በቤተሰብ አቅጣጫ ያነሳሉ በምን ያነሳሉ በምን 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 እሺ ምንድነው ከምን አንጻር ነው ሲሉ እኔ ክርስቶስ ስለኔ ስላየ ስላደረገልኝ ነገር ነው ይሄንን ማደርገው የሱ ቃል ስለሚደግፍ ብዬ እነግራቸዋለሁ። በዛውስ በጣም ተነክተው በጣም ያልተጠበቁ አንዳንዶች በጣም ትልልቅ ቦታ ፖዚሽን ያላቸው ሰራተኞች አሁን ስማቸው መንግሪ መግለጽም አልፈልገው ቤታቸው ጠርተው በቁም ነገር ጠይቀውኛል። ምን እየሰራ ነው አንተ ዲያም በዚህ እድሜ እኮ አሁን ሁሉን ተታል ዲያም ነገኮ ተዳራለ ልጅ አለ ገንዘብ መሰብሰብ አለብህ አንተ ደግሞ ስራ እንዲያደረክ ምንድነው ይሄ ነገር
ብሎ ከምን አንጻር ነው ሲሉ ስለ ክርስቶስ ነግራቸው በጣም ነው የሚሰሙት እና በጣም ያው ለመናገር አስፈላጊ ቢሆንም ቤታቸው ሁሉ ንስሐ ያስገባዋቸዋል ትላልቅ ሰው ጌታ በጣም ትልልቅ ሰው ጌታ ነው የተቀበለው በደም ዋው በጣም ደስ ይላል በአገልግሎት ብዙ ስትንቀሳቀስ እንግዲህ ሰዎች ይኖርዋል ያገዙ የደገፉ እንደዚህ በዙሪያም ብዙ ይኖራሉ የስለማስብ ነውና ምናልባት የመጨረሻ ጥያቄ ነው መታመሰግነው ሰው ካለ ወይ አለ በጣም አለ በተለይ አካሌ ባለቤቴን ከኔ ጋራ ባለቤቴ ተንሳይ ይርዳው ከኔ ጋር አብራ ክፉ ደጉን በቃ ስደቱን መከራውን አብራ እስከሞት ድረስ አብራ ሄዳለችና እሷ በጣም ነው ማመሰግነው እና ነዳጊ መንፈሳዊ ስሙ ይሳቅ ይባላል ዳጊ አለማየው በወንጌል አለማየው ተባላለች ያው ያብስራ ለማየው በወንጌል አለማየው በወንጌል ነው ማለት ነው እና እነሱም አብረው ከኔ ጋር ወንጌል እየሰሩ ነው ያሉትና ስለነሱ እግዚአብሔርን እጅግ በጣም አመሰግናለሁ እንደዚሁም ደግሞ ጌታን ያገኘው ቀን ምስክርነት ብጀምርም ደህነት ያስተማረኝ ወንድሜ ጸጋዬን ሙሉ ወንጌል ቤተክርስቲያን የነበረ አሁን በራይ ከነሱ ጋር እየሰራ አይደለም ስለሷ እጅግ አመሰግናለሁ እንደዚሁም ደግሞ በህይወቴ ላይ ድርሻ ያላቸውና ጋሽ ከቤ እንድጠቅም ሰፈራችን አጥቃቸው ጋ ናቸው ያው ወንጌላይ ከበደ ወንጌላይ ከበደ እሳቸው ናቸው እኔን ያጠመቁኝ እና ስለሳቸው እግዚአብሔርን በጣም አመሰግናለሁ እንደዚሁም ደግሞ በአሁን ሰዓት ኢትዮጵያ ውስጥ ያለውምና በአገልግሎቴ በክርስትና ህይወቴ እጅግ እንድበረታ ያገዙኝ ፓስተር ቤንጃሚን ቴራ በጣም በአገልግሎት በተለይ በጣም እንድሄድ ያገዙኝ ስለሳቸው እግዚአብሔርን እጅግ በጣም አመሰግናለሁ እንደዚሁም ደግሞ በራዩ በመንፈሳዊ ልጆችን በተለያየ አጥፋላ ያሉ መሪዎች አብረው እየተጋደሉ ያሉት ስለነሱ እጅግ እግዚአብሔርን በጣም አመሰግናለሁ ህይወቴን በቃ አብረው እየተካፈሉ ናቸው በቃ ስደቴን መከራዬን ሀዘኔን አብረው በቃ እየተካፈሉ ናቸውና ስለነሱ እጅግ አመሰግናለሁ በአጠቃላይ በትንሳኤ ምስክሮች ቤተክርስቲያን ላይ እንደ ባለራይነቴ እንደ መሪነቴ ተቀብለው መንፈሳዊ ልጆች የሆኑ በራዩ የተጠመቁትን የቤተ ክርስቲያኗታን አባላትን ሁሉ እጅግ በጣም አመሰግናለሁ ሌላው ደግሞ ማመሰግናቸው ስለ ተቃወሙን ሰዎች ስለነሱ ጌታን በጣም እናመሰግናለን ስላሳደዱን በጣም ነው እናመሰግን እንድንጠነክር ረድተውናል ጌታ ይባርካቸው እና ወደ ማስተዋል እንዲመጡ ስለነሱ እንጸልያለን ግን ስለነሱ ሁሉ እግዚአብሔር ይመስገን ስለሁሉ ጌታን አመስግኑ ስለሚል እናመሰግናለን ስለደገፉን ስለተቃወሙን ስለሁሉ እናመሰግናለን የተቃወሙንም እግዚአብሔር ወደ ልባቸው እንዲመለስ እየጸለይን ግን እናመሰግናለን አሜን አሜን በጣም ደስ የሚሉ ሐሳቦችን እንግዲህ በሁለት ሳምንት አካፍለናል እና አልሽ እንግዲህ የሆነ እዚህ ድረስ ከውድ ጊዜ ቆርሳ እዚህ መጣ ከኔ ጋር እነዚህን የመሳሰሉ ሐሳቦች ስለአካፈልከኝ በጣም ደስ ይለኛል በሌላ ጊዜ ደግሞ እንደዚህ መጣ ሰፊ ሐሳቦች እንደዚህ እንደምታካፍለን ተስፋ አደርጋለሁ ጌታ ይባርካልሽ አሜን አሜን ተባረክልኝ አሜን ተባረክ ያቆያችሁት ያሸው ነው ከሐዋርያው አለማየሁ በቀለ ጋር በሁለት ክፍል ያረኩት ቆይታ ይህንን ይመስል ነበር ሳምንት ከሌላ እንግዳ ጋር ተጠብቃችኋለሁ አዝጋቼም አቀርብላችሁ አቤት አደለ ነኝ ከአዲስ አበባ ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙት ትችላላችሁ ምክራችሁ ጸሎታችሁ ድጋፋችሁ አይለየን እስከ ሳምንት መልካም ሳምንት